በላሱ ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ጭጋግ በሐሰዳመና አትሰነብትም አቅ ተሸፈና የሰው ልጅ ባይቆይ ዘላለም በትርናይ እውነት ኖራለች ከመቃብር በላይ ሰክራ
راهيل ترسان الجيك بتاع من نامسها جنالن بقلي مرات توكلا يا زعجي شتون أو نترونا تنورا اللي تثني أنصرا كزين باند جارك ربالة تندي تاجين تاشو تال سمانو لتاولة تينان تسرونا يا لمن مجدب دمت أتون مست أتشرا لاتو زعجي شتون قدي بأسرة مت بالملا جيزوس صوص تال بموتون بأسرة إن سمانيا بأسرة إن سمانيا صوصنا بأسرة إن سمانيا سبات بتكرة تاي صوص تال بموتون ساتونا يهينيا أو نترونا اللي تثني موسيقى دمو بأسرة إن سمانيا صوص باوت أو ألبوموست إتكاتة تسيهون يا روم هايلي جت أمنا وجب وقت عملنا مسجنا لهم وده دانيو تشنا تبع الناس تيت النال فعلا شي راهيل بدام كونجوس راك كجاش روم هايلي سراوش ماكل جاش روم هايلي بدام بركاتا سراو تشارلو تشوك يمان اللي بوش دبون تين على ست أو سو يا سماهين يا كورانال ساتشو ك أمس متو بلاقيت مشارلين يلالو نا هني يوم جدي زمن عشري كون سراتشو ماكلنو راهيل يسرح بيت منجد بيت أم إنرجيتيك نو بيت أم هاي لين يازف عينش يا ميجرمو منم يا متجنك أنا بقى بزو إفرت لسي هون عينة تزفافني مثل الجن بيت أم إندزيل ما هون gifted موني تيجي قالنا بيت أم gifted نش السون ما نمسو سمتو ميرجع قد أنا قرنو ليلا بيت أم ميجرمي نجر تنفاش እንደዚህ ረጅም ኖቲዞ መቆየት ብዙ ሴቶች ላይ የሌለ ካራክተር ነው በጣም ቀደም ባሉት ጊዜያቶች ራሱ የወንዶች ካራክተር ሆኖ ነው በዘፈኖች ላይ የሚሰማው እንጂ ሴቶች በቃ ስዊት የሆኑ ቀኝቶች ላይ እንጂ እንዳንቺ ዘለግ ያለ ኖቲዞ የሚቆይ ብዙ ድምጻው የለም በአገራችንና በጣም ትልቅ ኳሊቲሽ ነው ድንገት ቢሆንም አሁን ያልሽ እንደው ከመሰለሽ አጥብቀሽ ያዡ ብዙ ነገር መስራት ትችያለሽ ሌላ ደሞ ነገር ታስደምጪናለሽና በቃ ብዙ ነገር ካንቺ ይጣበቃል ኪምት መርጪውበት መንገድ የወንድ ዘፈኖችን ብዙ ሰርተሻል መሰለኝ በጣም ቀሎሽ ነው ታችና ላይውን አመጣጥነሽ ስትመርጪ ብዙ ችግር ይሆናል ወደ ሴት ሲመለስ አንቺ በጣም ቀሎሻል እሱ ነገር ይሄ ሁሉ ነገር በጣም የሚደነቅ ነው ትንሽ መስተካከል ያለበት የሚመስለኝ ስቲል የውበት ጉዳይ ነው ሃይ ፒችሽ ላይ But I'm energetic, Nash. No, you were a world, Mr. Skin. Who lay the clay on each la ladilla? Yellation, who lunagar, who lay, who lunagar let it, Emmy Midler. Selezi, and I sell a chibish performance, Nazanagaruchin, Smithin, Maglets, Alabish, but you had twist, Anchi Notun Mancatishin, Tawaruro, Mehidu, Dimsashin, no, Metasibugan, Bazawist, Mibalo Hassab, Alu, Zemauna, Meshmon Mono, Metasa Wallapet. ባለፈው እንደዚህ ብዬሽ ነበር አሁንም ብዙ አልተስተካከለም ሃይ ላይ ኖርማሊ ያው በአንድ ቀን ወይ በአንድ ሳምንት የሚመጣ ነገር አይደለም አይምሮሽ ውስጥ እንደሆነ መናገር ስላለብኝ ነው እና ስሜት ላይ ውበት ላይ አስቢ ድምጽሽ መወርወሩ ላይ ፓወርፉልነትሽ ላይ ብቻ አታስቢ እሱ በጣም ስሜትን ያጋባል 9800 راهيل እንዴት ነሽ? በጣም የሚደንቅ ምርጫ በጣም እጅግ በጣም ኤክሰለንት ፕላስ የሆነ ፐርፎርማንስ በጣም የሚገርም ነው ለነግርሽ አልችልም በጣም ድንቅ የሆነ አቀራረብ ነበር የቀረበው በጣም ስሜትሽ በጣም በራስ መተማመን ወይ ኮንፊደንስ ምን ለው ነገር ብዙ ነገሩ በጣም ጥሩ እጅግ በጣም ማድነቅ ፈልጋለሁኝ ያመጣሽው ዜማ ባህሪው ምንድነው በጣም ብዙ ነገሮችን አንድ ላይ ያዘ የዜማ ምርጫ ነው ብዙ ጊዜ እንላለን አንድ ዜማ ስትመርጡ የዜማው ባህሪ ምንድነው ምን አይነት አዘፋፈን ይፈልጋል ቴክኒካሊ ያለው ነገር ከወይ ከስሜት አንፃር ወይ ከኢሞሽን አንፃር እንደዚህ ይያልን እንላለንና ስሜት ምን ለውን ነገር በጣም ይፈልጋል ሬንጁ በጣም ሰፊ ነው ጉልበት በጣም ይፈልጋል ትንፋሽ በጣም ይፈልጋል ያዘፋፈን ቴክኒክ የድምጽ ጥፋቶች ቅላጼዎች ምንላቸውን በጣም ብዙ ነገር አሁን እዚህ ጋር ዝርዝሬ ከመለው ነገር በላይ በጣም ብዙ ነገሮችን ይፈልጋልና በሚደንቅ ሁኔታ ሁሉንም ማለት ይችላል ተወጥተሽዋል ማለት ይችላልሁኝና በጣም ድንቅ ፐርፎርማንስ ነው በጣም ጥሩ ነው ሌላው ሴት ልጅ የወንድን ዜማ ስታዜም ብዙ ጊዜ እንደምንናነሳው የሬንጁን ጉዳይ የመጀመሪያው ጉዳይ ነው ማሳብ አለባት የወንድ ለወንድ የተሰራ ዜማ ስለሚሆን ከዛ እሱን ወደ ራስ መልሶ በአግባብ ባለው ሬንጅ ውስጥ ማስቀመጥ አንድ የሚጠበቅ ነገር ነው ከዛ ደግሞ የምትመርጪው ኪ ሜጀሩ ምን ላይ ይሁን የሚለው ደግሞ ሌላ ከባድ ውሳኔ የሚፈልግ ነገር ነውና ብዙ ነገሩ ጥንቅቅ ያለ ስራ ነው ማለት ይቻላል
ቅሬታዎች ወይም እዚህ ላይ ባይሆኑ ብዬ ማሰባቸው ነገሮች እንግዲህ አሁን የራሄል ባህሪ ሊሆን ነው ማለት ነው። ከዚህ በፊትም በተደጋጋሚ እንደዚህ አይነት ነገር ስለላየን ስትጀምሪ ትንሽ ከኪው ጋር በተጣረሰ መንገድ ነው የምትጀምሪው። ከፒች በጣም ወጥተሽ ነገር ነው የምትጀምሪውና እየሞቀሽ ሲመጣ ነው ሙሉ ለሙሉ ወደ ኪው የምትመጪው። እሱ ነገር በጣም በትክክል አይደለም። በቃ ስትጀምሪም እስከ መጨረሻው ኪው ውስጥ ነው መሆን ያለብሽና እየጋልሽ እየሞቀሽ ስትመጪ ነው ሞር ወደ ራስሽን ማዳመጥ ምናምን ስትመጪ የተስተካከለ መሄደው። በዚህ ልክ እንደዚህ በጣም የሚደንቅ ፐርፎርማንስ እየሰራሽ ለምንድን ነው እንደዚህ አይነት ጥቃቅን የሆኑ ስህተቶች የሚኖሩት ነው። ሌላው መጮህ የሚለውን ኮንሰፕት እባካችሁ ብትረዱን። እንደው አሁን ወደ ልመናም ልንገባ ነው። መጮህ አይደለም ፖይንቱ፣ ውብ አድርጎ ማዜም ነው። ተጮሆ በጣም ወደ ላይ ወጥቶ መዘፈን የሚፈልጉ ዜማዎች አሉ። አንዱ ይሄ ሊሆን ይችላል ምናልባት። ግን ስቲል በዝቶብኛል እኔ። ግማሽ ብትወርጂ ከስር ብዙ የሚወርድ ነገር አለው እንዴ? የለውም እኮ አይደለም አይደል? አዎ። ስለዚህ ይይዝሻል ብዬ አላስብም ከስር። እና ትንሽ ወረድ ብቲ ሞር ሳድ የሆነ ነው ይሄ አሳዛኝ ነው አይደለም? ግን ዘፈኑ እንደዛ ነው አይደለም? የሚሆነውን ስሜት እንድታወጪ በዛ መንገድ እንድትዘፍኚ ያግዝሽ ነበር። አሁን በጣም በመጮህ በጣም ወደ ላይ ወጥተሽ ስለሆነ ያኛውን ኢሞሽኑን ይቀንስብሻል። እንደሱ ለምን ይሆናል? ትሬኒንግ ስታደርጊ ግማሽ እየወረድሽ ግማሽ እየወጣሽ አንድ እየወረድሽ እንደዚህ እያደረግሽ የትኛው ላይ ነው በጣም ጥሩ የሚሆነው የሚለውን ማሰብ ያስፈልጋል። በጣም ሁሉ ጊዜ ጉልበትሽን ለማሳየት ምናምን አይደለም አይደል መሆን ያለበት። ዜማው የሚፈልገውን ነገር ለማሳየት ነው ማሰብ የሚያስፈልገው። ዜማው ምን አይነት ያዛዚያን ባህር ይፈልጋል፣ ስሜቱ ምንድን ነው። እንደዚህ ብዙ ቴክኒካል ነገር አናወራም ካንቺ ጋር። በጣም ጥሩ ነሽ፣ በጣም ብዙ መሰረታዊ ነገሮች ላይ ና ከጩኸት ወደ ውበት የሚለውን ነገር ከግንዛቤ አስገቢ። እጅግ በጣም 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 ጥሩ ነው። 9900 ሰላም ላንቺ ይሁን ራሄል። ያው ብዙ ጥሩ ጥሩ ነገር ተነግሮሻል። ሰውን ወደ ተራራ የሚያወጣው ጉልበቱ ነው አይደል? ከዛ ፔን የለውም። ወደ ተራራ ደግሞ ሲወጣ ዝም ብሎ አይደለም፣ ተንሳፎ ሳይሆን ጡንቻዎቹ ትንሽ ፔን ይሰማቸዋል። እና አሁን አንዳንድ ከዚህ የሚሰጥች ሀሳቦች ሊያሙ የሚመስሉ ግን ለአንቺ ወይም አንቺን የሚሰሩ ስለሆኑ በትህትና እንድትሰሚ ጠይቅሻለሁ። ድምጽሽ ቆንጆ ነው፣ በጣም ግሩም ነሽ። ግን አንድ ሙዚቃ ውስጥ ለምሳሌ ከጀርባሽ ያሉት ባንዶች አንደኛው ኪቦርድ ከፍ ብሎ ቢሰማ ሙዚቃው ተበላሸ ማለት ነው። አሁን የምናወራው ምናልባት በቴሌቪዥን ከፍ ማለቱ ምናልባት ላይታይ ይችላል እንጂ እዚህ ማይክ አስቀንሰንልሻል። በጣም ጆሮ ይወጋ ነበር። ትልቁ ነገር ማይክ አጠቃቀም። ከዛ በኋላ አንድ ሙዚቀኛ ጆሮ ሰምቶ ማይኩን ማራቅ አለበት። በቃ አሁን ድምጽሽ የቱንም ያህል ቢዋብ እዛ ጋር ትዊንድ የሆነ ኪቦርድ ነዋል፣ ከጮኸ ጮኸ ነው። በዚህ ጋር ያለው ሲምባል፣ ክራሽ፣ ድራሙ ኤቭሪቲንግ ቢጮህ ተረበሸ ማለት ነዋል። ስለዚህ ከዛሬ ጀምሮ ማይክ እንደዚህ አድርገሽ ዝፈኝ እሺ። ይሄ እውነት ስለፈቀድሽልኝ ነው ምገስጽሽ። ይሄ ሲሪየስ ግሳጼ ነው። ማይክ እንደ አንቺ አይነቱ ሙዚቀኛ እዚህ ስር ወጥፎ አይዘፍንም። በቃ ምንም ዋጋ የለውም። አሁን ያንቺን ውበት እኔ መናገር አልችልም። አም ሶሪ። አንደኛው ይሄ ነው። ሁለተኛው የሚያሳዝነውን ሙዚቃ እንዳያሳዝን ታደርጊዋለሽ ማለት ነው። ገባሽ? በሙዚቃ ውስጥ ሚክሲንግ የሚባል ነገር አላል፣ ሪከርዲንግ አለ፣ ከዛ ሚክሲንግ አላል። ብሩኬ ሚክሲንግ ለምን መሰለሽ የሚደረገው? ሙዚቃው፣ ድምፃዊው፣ ሀይሃቱ፣ ስኔሩ፣ ሲምባሉ፣ ክራሹ፣ ቤዙ፣ ኤቭሪቲንግ እኩል አንዱ ከአንዱ በለጥኩ እኔ ልብለጥ ሳይል እኩል ሲሰሙ ማንን ያወጡታል? ሙዚቀኛውን፣ ድምፃዊውን ማለት ነው። ስለዚህ ፕሊስ ፕሊስ፣ አንደኛ እሱ ነው። ሁለተኛ ደግሞ አንድ ነገር እንድትተይ ይፈልጋለሁ። ተደጋጋሚ ቴክኒክ አለች ምትያት ከመጀመሪያ እስከ መጨረሻ ነነነነነነነነነነነ
كمام سيبزا ولونا غرن دمي بلاشو نمي هونو بترف هانشي دنك نششي تقبلشين يال بتتن اش زتاني شي سبات اشي دانيو تاتو جيكو تامنا مسجنا